ሰላም እንዴት ናችሁ? ሰላም ናችሁ? ዛሬ ይዤላችሁ የመጣሁት ሰርቨር ኮንፊግሬሽን ኤንድ ኤዲኤስኤል ሞዴም ሃው ቱ ኮንፊገር ኤዲኤስኤል ሞዴም ኤንድ ሰርቨር ኮንፊግሬሽን ነው፣ ዲኤችሲፒ ኮንፊግሬሽን ማለት ነው። ሰርቨሩ ዳይናሚካሊ ለክሊያንቶች አይፒ አድሬስ እንዲሰጥ ማለት ነው። ስለዚህ DHCP ኮንፊግሬሽን ነው በብዛት የምናየው ማለት ነው። መጀመሪያ ሴናሪዮን እንትን እንበለውና ድሮ እናደርገውና ከዛ በኋላ እንትኑን እናያለን ማለት ነው። እዚህ ጋር ፎር ኤግዛምፕል ይሄ ክላውድ፣ ይሄ የክላውድ ይኖራል፣ ዚ ሞዴሞች ይኖራሉ። ሁለት ሞዴም እንጠቀም ዜን ከክላውድ በኋላ ሰርቨር ልንጠቀም እንችላለን። እሱ ሰርቨር ዲኤችሲፒ ኮንፊገር የሚያደርግ ዲኤችሲፒ ዳይናሚካሊ አይፒ አሳይን የሚያደርግልን ነው ማለት ነው። ዜን ስዊች ልንጠቀም እንችላለን። ስዊች ዜን በዚህ መልኩ እነዚህን ድሮ እናያይዛቸዋለን። ኢንድ ዲቫይስ ደግሞ አሁን የምናምጣ ኢንድ ዲቫይስ ፎር ኤግዛምፕል እዚህ ጋር ሁለት ኢንድ ዲቫይስ ተጠቀምኩኝ። እዚህ ጋር ደግሞ ሁለት ኢንድ ዲቫይስ ተጠቀም። ይህንን ኮኔክት እናደርገው መጀመሪያ። ዜን ኢንድ ዲቫይሶች ከዚህ ጋር ኮኔክት ይሆናሉ፣ ይሄ ከዚህ ጋር ማለት ነው። ዜን ከስዊቹ ጋር ኮኔክት መሆን አለባቸው። ዜን ስዊቹ ደግሞ ከዲኤስኤል ሞዴም ጋር ኮኔክት ይሆናል። ዜን ዲኤስኤል ሞዴል ከክላውድ ጋር ኮኔክት ይሆናል ማለት ነው። ከክላውድ ጋር ኮኔክት ይሆናል። ዜን ክላውድ ከሰርቨር ጋር ኮኔክት እናደርጋለን ማለት ነው። ስለዚህ ሴናሪዮ ይህን ነው የሚመስል። ይህንን እንዴት ኮንፊገር አድርገን እያንዳንዱ ዲቫይስ እንዴት አይፒ አድሬስ ዳይናሚካሊ ያገኛሉ፣ ዲኤችሲፒ ኮንፊገሬሽን ማለት ነው። ስለዚህ ሰርቨሩ ላይ ነው ዲኤችሲፒ ኮንፊገር የምናደርግ እዚህ ጋር ማለት ነው። ሶ ሰርቨሩን ከፍተዋለን። እንግዲህ ሰርቨሩን እንደምታዩት የዳታ ሴንተር ምልክት ነው ያለው። እሱን ማየት ትችላላችሁ። የተለያዩ ሞጁሎች አሉት፣ እሱንም ማየት ትችላላችሁ። መጀመሪያ ለሰርቨሩ አይፒ አድሬስ ያስፈልገዋል። ስለዚህ ስታቲካሊ ነው ለሰርቨሩ አይፒ አድሬስ የምንሰጠው። ፎር ኤግዛምፕል 192.168.2.0 ቢሆን ሶሪ ዋን ቢሆን ኔትወርኩ 2.0 ነው ማለት ነው። ኢኔሴንስ ስለዚህ ጌትዌያችን 192.168.2.0 ይሆናል ማለት ነው። ይችን መርሳት የለብንም። ኔትወርካችን ነው አንድ አይፒ ነው ያለን ማለት ነው። ስለዚህ DHCP ዳይናሚካሊ ኮንፊገር እንዲያደርግ ነው የፈለግን። ስለዚህ ፑል ነው የሚያደርገው ይሄ ሰርቨር። መጀመሪያ ይሄንን ኦን ማድረጋችን መርሳት የለብንም። ዜን ጌትዌዩ ይሄ ነው ሰርቨሩ ላይ እንደ ጌትዌይ እየሞላ ነው ማለት ነው። ዜን ስታርት አይፒ አድሬሱ ይሄ 2.0 ይላል። እሱን መቀየር እንችላለን ኖርማሊ ማለት ነው። ይሄንን 192.168.2.0 የሚለውን 2.1 ለማን ሰጠ? 2.0 ኔትወርክ አድሬስ ነው። ስለዚህ 2.1 ደግሞ ለሰርቨሩ የሰጠናት ናት። ስለዚህ ከሁለት ይጀምርልን፣ ከ2.2 ማለት ነው። ሰብኔቱ አትዜት ነው እንዳለ የምንጠቀመው። ማክሲመም ናምበሩን እዚህ ጋር መቀነስ ከፈለግን ፎር ኤግዛምፕል 100 ከፈለኩኝ 100 ልለው ይችላለሁ፣ ችግር የለውም። ዜን መጨረሻ ላይ ሴቭ ለዋለሁ ማለት ነው። ሴቭ ስለው ቀጥታ ያስገቡት ዳታ ስታርት አይፒ አድሬስ፣ ሰብኔት ማስኩ፣ ማክሲመም ዩዘር እሱ ይመጣልኛል ማለት ነው። ይህን ካልኩ በኋላ ጨረሱ፣ እዚህ ጋር ያለው ኮንፊግሬሽን ጨረሱ። ይህን ከጨረስኩ በኋላ ሰርቨሩን አጠፋለሁ። አሁን ክላውድ ላይ ደግሞ ኮንፊገር አደርጋለሁ። ክላውድ ላይ ኮንፊገር የማደርገው ዲኤስኤል ሞዴሞችን ምን ማድረግ ነው? ኮኔክት እንዲሆን ማድረግ ነው። ስለዚህ አድ እናደርጋቸዋለን። እነዚህን የመረጥን ማለት ነው። ሁሎችንም አድ እናደርጋለን። ሞዴም ፎር እና ሞዴም ፋይቭ ይላል። ስለዚህ ስሙ ሰምታይምስ እናንተ እንደምትፈልጉት ማለት ሊቀያየር ይችላል። እዚህ ጋር ዲስፕላይ የሆነው ስም ማለት ነው። ይሄኛው ኢንተርኔት ሲክስ የሚለው ይሄ ኮኔክት የሆነበት ነው። አሁን ይሄኛው የሁሎችም ኢንተርኔት ሲክስ ምናምን የሚለው አይደለም። ስለዚህ እሱ ይሄ ኬብል ነው ማለት ነው። ይሄ ገመድ ኮኔክት ክላውዱ ከሞደሙ ጋር ኮኔክት የሆነበት ማለት ነው። ስለዚህ
ሞዴሙ ላይ ምንም አይነት ኮንፊግሬሽን እንትን አንል ኮንፊገር አናድ ምናልባት ዋየርለስሊ አክሰስ ማድረግ ለሚፈልግ ሰው ዋየርለስሊ መጠቀም ከፈለግን ዋየርለስ ሞጁሉን ቀይረን ዋየርለስ ለማድረግው እንችላለን። ሌላ ከዚህ የተለየ ነገር የለውም ማለት ነው። እዚህ ጋር ኮንፊገር ምናደርገው ነገር አይኖርም። ሶ ስዊቹ ላይ ምንም አይነት ኮንፊግሬሽን አያስፈልግም። ጀስት ምናልባት ሂውጅ ካልሆነ ካምፓኒው ምንም አይነት ስዊች ላይ ኮንፊግሬሽን አያስፈልገውም። ሂውጅ ከሆነ ግን የኔትወርክ መጨናነቅ እንዳይኖር ቪላን ክሬት ልናደርግ እንችላለን ማለት ነው። ቨርቹዋል ላን ማለት ነው። አሁን እዚህ ጋር መጣን ፒሲው ላይ ዳይናሚካሊ ሪኩዌስት በአይፒ አድሬስ ሪኩዌስት በመንጠይቅበት ሰዓት ሰክሰስፉሊ መስጠት አለበት ማለት ነው። አሁን ሪኩዌስት እየጠየቁ ነው። ስለዚህ ሰክሰስፉሊ ምን አድርጎኛል? ሰጥቶኛል ማለት ነው። አይፒ አድሬስ እንደምታውት ከሁለት ነው የጀመረው 2.2 ማለት ነው። ይሄ መጀመሪያው ስለሆነ ነው። ወደዚህ ብንሄድ 2.2 ነው አይሰጠውም፣ ሌላ ነው የሚሰጠው። ይሄው ሳበራው 2.3 ነው ሰጥቶልኛል። እንደዚህ ይላል። ማናቸውም በሚጠይቁ ሰዓት አይፒ አድሬስ DHCP ዳይናሚካሊ ይሰጣቸዋል ማለት ነው። ዳይናሚካሊ ይሰጣቸዋል። ስለዚህ ሁሉንም እንደዚህ ካደረግነው በኋላ ኮሙኒኬሽናቸው ማየት እንችላለን። ኮሙኒኬት ያደርጋሉ የሚለውን ነገር ማለት ነው። ስለዚህ እዚህ ጋር ያለው እንትን አለ። በፒንግ ኮማንድን ቼክ ማድረግ እንችላለን ኖርማሊ፣ ወይንም ደግሞ በአሁን ለምሳሌ ይሄ ከዚህ ጋር ኮሙኒኬት ማድረግ ይችላል። ይሄው ይሄ ፒሲ ከዚህ ጋር ማለት ነው ኮሙኒኬት ማድረግ ይችላል። ኮሙኒኬት ባያደርግ ሲጀመር ዳይናሚካሊ አይፒ እንዲያገኝ አይሆንም ነበር ማለት ነው። ስለዚህ ይሄ ደግሞ ከዚያ ጋር ኮሙኒኬት ማድረግ ይችላል። ሶ ይሄ ከዚህ ጋር በምንም ታሪክ ኮሙኒኬት ማድረግበት ምን ሳይኖርም ማለት ነው። እንደምታውት ሰክሰስፉሊ ኮሙኒኬት ማድረግ ይችላል ማለት ነው። ስለዚህ በዚህ መልኩ DHCP ኮንፊገር ማድረግ እንችላለን ማለት ነው። DHCP ኮንፊገሬሽን ኮንፊገር ማድረግ እንችላለን ማለት ነው። በዚህ መልኩ ቀላል ነው፣ ያን ያህል የሚያስቸግር ነገር የለውም። እንደዚህ ኮንፊገር ማድረግ እንደምንችል ማየት ነው ማለት ነው። ጥሩ ነገር እንደምትይዙበት ተስፋ አደርጋለሁ። ጨርሻለሁ። አመሰግናለሁ።